እንግዲህ ለተለያዩ ስራዎች ላይክ ተምኔል፣ ሎጎ፣ ባነር የመሳሰሉ ነገሮችን ለመስራት አስበን ፎቶሾፕ ላይ እንሄድ እንደዚህ አይነት ዋርኒንግ ያሳየናል። ስቶሬጅ ሞልቷል ምናምን የሚል ዋርኒንግ ማለት ነው። አትጨነቁ፣ ዛሬ ከፎቶሾፕ ፋንታ ሌላ ሶፍትዌር ይዤላችሁ መጥቻለሁ። ምንም አይነት ኢንስቶል ማድረግ ሳይጠበቅባችሁ በቀላሉ ይሄንን ሶፍትዌር መጠቀም ትችላላችሁ። ኦር ስልክ ብቻ ሆነ ያላችሁ ለእናንተ ይሰራላችኋል ማለት ነው። መጨረሻ ላይ ደግሞ አንድ ፕሮጀክት ሰርተን በመጀመሪያ ፒሲ ሆነ ያላችሁ ወደ ክሮም ትሄዱና ፎቶፒ ብላችሁ ሰርች ታረጋላችሁ። በስልክም ከሆነ ፎቶፒ ብላችሁ ሰርች ታረጋላችሁ። እንግዲህ በዚህ መልኩ ሰርች ካረግን በኋላ ፎቶ ኤዲተር የሚለው ማለት ነው ክሊክ እናደርገዋለን። ክሊክ ካረግነው በኋላ በዚህ መልኩ ይመጣልናል ማለት ነው። አሁን እዚህ ጋር ሞስትሊ ከፎቶሾፕ ጋር አንድ አይነት ፎርም ነው ያለው። እዚህ ጋር አሁን እንደ ፎቶሾፕ እንደሚሞላው ኒው ፕሮጀክት ብለን እንገባለን። ኒው ፕሮጀክት ካልን በኋላ ደግሞ አስፔክት ሬሽዮ ዌይቱ ምን ይሁን ምናምን የሚለውን ሰሌክት እናደርጋለን። እዚህ ጋር ሲደርሱ ባይ ዲፎልት ራሱ ያስቀመጠው ዌይት እና ላይክ ሳይዝ አለ። እሱን ተመርጣላችሁ ማለት ነው። አሁን እኔ ለምሳሌ የፈለኩት ለተምኔል ነው፣ ጄኔራሊ ለተምኔል ነው። ለተምኔል የሚሆነውን እመርጣለሁ ማለት ነው። ወይም ደግሞ እናንተ በምትፈልጉት ቁጥሩን እየሞላችሁ ማለት ነው፣ ሳይዙም ማለት ነው፣ ሳይዙም ዌይቱን በዛ መርጅ ማድረግ ትችላላችሁ። ግን እኔ አሁን ሆነስትሊ ከዚህ በፊት ያለውን እጠቀማለሁ ማለት ነው። ለተምኔል የሚለውን ክሊክ አደርገዋለሁ ማለት ነው። ላይክ ሞስትሊ ከፎቶሾፕ ጋር አንድ አይነት ነው። ለተምኔል የሚለውን ክሊክ አደርገዋለሁ። then ባክግራውንድ ጋር ደረስን። ባክግራውንዱ ትራንስፓረንት አለ፣ ብዙ አሉ። በዋይት ይሁን እለዋለሁ ማለት ነው። በዋይት then create እንለዋለን። ወርክ ስፔሱን ይከፍትልናል ማለት ነው። ከፎቶሾፕ ጋር አንድ አይነት ነው። እንደዚህ ካረጋችሁ በኋላ አንድ ፕሮጀክት አስገብተን ደግሞ ፕራክቲስ እናደርጋለን ማለት ነው። አሁን ወደ ፋይል ሊድና ወደ ፎልደር ሊድና የሆነ ፋይል አምጥቼ ፕራክቲስ
ሶ አሁን እዚህ ጋር ደርሰናል። ሶ ምንድነው የምናደርገው? ኤክስፖርት እናደርገዋለን በፒኤንጂ ማለት ነው። ሶ ኤክስፖርት የምትለዋን ክሊክ እናደርጋትና then ፒኤንጂ ኤክስፖርት አዝ የሚለውን ክሊክ እናደርገዋለን then ኤክስፖርት እናደርገዋለን ማለት ነው። አይ ሆፕ ከዚህ ቪዲዮ የሆነ ቫልዩ እንዳገኛችሁና ላይክ ከዚህ በፊት ደግሞ ፎቶሾፕ ላይ በጣም ስትራግል እያደረጋችሁ ከነበረ ሶ ይሄንን ሳይት በመጠቀም በቀላሉ የምትፈልጉትን ነገር ልትሰሩበት ትችላላችሁ። ሶ ከኔ ጋር ስለነበራችሁ አመሰግናለሁ። ለሚቀጥሉት ቀናት ጥሩ ኮንተንቶችን ይዤ እመጣለሁ። ስለዚህ ይህንን ቻናል ሰብስክራይብ አድርጉት፣ ይሄን ቪዲዮ ደግሞ ላይክ አድርጉ። ባይ